እንግዲህ የስደትን ዓለም እናውቀዋለን። ልጆች እየመጣችሁ አግቡ፣ ውለዱ። እኛም ይኸውና ሀገራችን ገብተን ይኸው ትዳር ይዘን ትግባ ያላችሁት ይሁን፣ ያሉባችሁ አይሁን፣ ፈጃችሁ ካሚል ይሁን፣ እርዝቃችሁ ብዙ ይሁን። መደላደሉንም መሞናደሉንም ለእናንተ አላህ ያርገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአክስታችን ቤት የምሳ ግብዣ ፕሮግራም ተደርጎልን ወደዛ ቦታ ሂደናል። እንግዲህ ከጎኔም ጋሽ ኢብራሂም አሉ። አክስት ቤት አው እንግዲህ ጋሽ ኢብራሂምም አሉ። ጋሽ ኢብራሂምን ካወቃችኋቸው እንግዲህ በባለፈው በሰፋ ባለ ፕሮግራም አቀረበናቸው ነበር። እንግዲህ እሳቸው የሚሉት አንዳንድ ነገር ይኖራል። ያው እንግዲህ እንደሚታወቀው ከጫጉላ ከወጣን ብዙም አልቆየንም። እንግዲህ የጫጉላውን ፕሮግራም በየቦታው ይሄድን ያከበር ነው ነበር። አሁንም ደግሞ እንግዲህ በተለያዩ ቦታዎች ላይ የምሳ ግብዣዎች እየተደረጉልን በተለያዩ ቦታዎች እየሄድን ነው። አልሐምዱሊላህ እንግዲህ በጣም ደስ ይላል። ያው ማግባት ያስከብራል፣ ማግባት ያስወድዳል። እንግዲህ እንደምታዩት አክስቴም ጥሩ ምሳ አዘጋጅታ ጣርታን ነበር። ይህንን አሪፍና ምርጥ የሆነ ምሳ በልተን እሱንም እንግዲህ እንዳያችሁት እናንተው የምትመሰክሩት ነው የሚሆን። እስቲ እንደው በማግባቴ ኢብራሂም ምን ተሰማው የሚለውን እስቲ እንጠይቀዋለን። ምን ምላሽ ይኖረዋል? ስለ ትዳርም ደግሞ ምክር እስቲ ያለውን ነገር አድምጡ እስከ መጨረሻው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የአብሮነት ቲዩብ ቤተሰቦች በሙሉ? እንግዲህ ማሻአላህ መሐመድ እንግዲህ ወንድማችን ያው የኔኑ ፈለግ ተከትሏል። ያው ባለፈው በሰፊው እንዳላችሁ እሱም በቅርብ ጊዜ የኔን ሙሉ የሰርግ ፕሮግራም የጫጉላ ሁኔታ የኔን ሲያሳያችሁና እያከታተለ የለቀቃቸው ቪዲዮዎች አሉ። አብዛኞቻችሁ ታቁኛላችሁ በያስባለሁ። እንግዲህ ማሻአላህ ብዙቻችሁ ደግሞ በሰጣችሁት አስተያየት በሰጣችሁት ጥቆማ መሰረት ያንተስ መቼ ነው፣ ያንተስ ሰርግ መቼ ነው፣ ያንተንስ ምን ነው መቼ ነው እንዳላችሁት ያው እንግዲህ በቅርብ ጊዜ ተግብሮ ታሳይቷችኋል። እንግዲህ ከሰርጉ ወዲህ ብዙ ቦታ የጫጉላ ሽርሽር ይሄዱበት አለ። በጣም ብዙ ቦታ የምሳ ግብዣ የተደረጉበት ከሱና ባልተቤቱ ነው። ብዙ ቦታ የምሳ ፕሮግራም የመልስ ፕሮግራም እየተባሉ ብዙ ቦታ ወዳጆች ወንድሞች እህቶች ቤቶች ላይ እየሄደ እንግዲህ አሳይቷችኋል ያለውን ነገር ሲያስቃኛችሁ ነው። ዛሬ ደግሞ ሁለታችንም እንግዲህ ለኔም ለሱም አክስታችን ቤት ዛሬ ሱም አርሂብ ተብለን እንግዲህ ሁለታችንም ያው መተናል። ማሻአላህ እንዳለው እንግዲህ ጥሩ የምሳ ግብዣ ፕሮግራም ተደርጎልናል። በይበልጥ ደግሞ እኛ አሮጌዎቹ ሙሽራዎች ነን፣ እነሱ ደግሞ አዲሶቹ ሙሽራ ያው ወቅትይ ናቸው እነሱ ያው ወቅትዮች ናቸው። እንግዲህ ሰው ሁሉም ነገር በወቅትና በጊዜው ነውና እኛም ለወቅትዮች አስረክበናል። ያው ዛሬ ካዳሚ ሆነናል። ዛሬ ባልተቤቴም እየካደመቻቸው ነበር። እንግዲህ በማግባቴ ደግሞ ምን ትላለህ ላለው ነገር ማሻአላህ ደስታችን እንደሆነ ደስታዬ እንደሆነ ይሄንን ልገልጽልህ ልነግርህ ፈልጋለሁ። ኢንሻአላህ እንግዲህ አንተ በማግኘት እሷ በመውለድ ደግሞ ህይወታችሁን የምታቃኑ ትዳራችሁ የፍቅር ያማረ የሰመረ የሚሆን ይሆን አላህ ያድርገው። ኢንሻአላህ ትግባ ያላችሁት ይሁን፣ ያሉባችሁ አይሁን፣ ፈጃችሁ ካሚል ይሁን፣ እርዝቃችሁ ብዙ ይሁን። መደላደሉንም መሞናደሉንም ለእናንተ አላህ ያድርገው። ጀና አላህ አንዱ መጀን ሰላም ያላችሁት አሁን ይሁን። መውለዱንም መክበዱንም ማግኘቱንም ሀያቱንም ፈያውንም ውዱንም ባውንዱንም ብስሚላሂ መካዚኑን የወርቁንም የርቁንም ደጃፋችሁ አላህ ያርገው። ባልም የሌለው ባል ያግባ፣ ያልወለድ የሚውለድ ብስሚላሂ የወለደው የሚደግለት ብስሚላሂ። እንግዲህ እንዲያው ሁሉም ነገር ያማረ አላህ ያርገው። ያማረውን አገራችሁ ገብታችሁ የምትወልዱ የምትከብዱ አላህ ያርግልን። ብስሚላሂ እዛው እንግዲህ ያሻሽላችሁ። ወዲሁም የምትመጡ ተነምናችሁ ተነምናችሁ ተፈለጋችሁ በቀር አንድም ሳይቀር አገራችሁ ምገቡ አላህ ያርጋችሁ። አላሁመ ሶሊ። አክስቴንም የምትለው መልእክት አላት። እሱን መልእክት በደንብ ታደምጣላችሁ። ቪዲዮውን ግን ላይክ እያረጋችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ? ደህና ናችሁ ሆይ ልጆቼ እህቶቼ፣ በውጭም በውስጥም ያላችሁት እንደምናችሁ? ደህና ናችሁ ሆይ? ይኸው እኛ እንግዲህ የስደትን ዓለም እናውቀዋለን። ልጆች እየመጣችሁ አግቡ፣ ውለዱ። እኛም ይኸውና ሀገራችን ገብተን ይኸው ትዳርም ይዘን ወልደንም አልሐምዱሊላህ ይድረንም ኩለንም
ይኸው የኖርነ ነው አልহামዱሊላ እናንተም ሰዓታችሁ ሳልፍ በታገቡና በተወልዱ አገራችሁ በገቡ ጥሩ ነው አላለው እነዚህም ልጆቼን አክስቱነኝ መሐመድ አልহামዱሊላ ይኸውና አግብቶሱም አሁን ቤት ጠርቻቸው ነው ግብዣ ጠርቻቸው ነው ስምም ለሚስቱ አወጣሁኝ እርጎዬ ብያለሁ ኢንሻአላህ እርጎ አላህ ያርጋት እናንተም እንግዲህ በሰላም አገራችሁ ይዱላችሁ ኢንሻአላህ በሰላም ግቡ ለመውለድም ለማግባትም ለሁሉም ለአገራችሁም ያብቃችሁ ያላገባችሁም ማግቡ ያልወለዳችሁም ወለዱ አገራችሁ ግቡና ይሄንም ማስተላለፍ ኢንሻአላህ አው እንግዲህ ውድ አድማጮቻችን አክስቴ ያው የእንተነን ስለምታቀው ነው የሰደተን ኑሮ እና የሰደተን ዓለም ሁሉንም ነገር ስለምታቀው ነው እንግዲህ ገብታችሁ ወደ አገራችሁ ወልዳችሁ ኩላችሁ የሚያበቃ ያርጋችሁ ያለችው ለዛ ነው አሚን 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 ሀብታም ሀብታም አሚን ርዝቅ ርዝቅ አሊ ማሊ አሚን አሚን ሷሊህ አሚን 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 መስራም ደሞ አሚን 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 እቺም ልጅ ወልዳ እንግዲህ ሀብታሙን አሚን አላህ ይወደውን ልጅ አሚን አሚን ከተወለደ አፍያ ያለው አሚን ሀብታም ይሆነው አሚን አንተ በደህና የምትሆነው አላህ ያርጋ አላህ አክሴ ቁጭ በል ነይ ተከላካየለው ከዘ ድምፅ ለማን ነው አላችሁ
ለጁለይ ቢም ነበር የነቢ መልሳቸው ደንግጦ ከነቢ ራሱን ከተጠለለ ጎረስ ከሚስቴል ማጉረስ ይመድል ተሸማ የኔ አትናገሩ ፈልክ የመስራች ደስ የሚል ስለፈለክ እንደ አንተ ሰላም ለማሳ